አቶ ካሳሁን ወንዴ ይባላሉ። ስሜን እንግዲህ በመጀመሪያ እንደገለጽከው ካሳሁን ወንዴ ይባላለሁ። የመጣሁት ከኢትዮጵያ ነው። ወደዚህ ከመምጣቴ በፊት በአዲስ አበባ ከተማ መስተዳድር ንግድና ኢንዱስትሪ ቢሮ ስር የአነስተኛ እና ጥቃቅን ተቋማት ስራ አስኪያጅ ሆኜ ሳገለግል የነበርኩ ነኝ። አቶ ካሳሁን ውድ አገሩንና የሚወዱት ህዝቦን ወደ ኋላ ትተው ወደ ውጭ ለመውጣት የተገደዱበት ዋነኛ ምክንያት ምንድን ነበር? በ1997 ዓ.ም በተደረገው ምርጫ ወያኔን በባዶ በማስቀረት የስልጣን ባለቤት እንዲሆን ህዝቡ ባደረግነው እንቅስቃሴ ወያኔ ምርጫውን በማጭበርበር ስልጣኑን አለቅም ብሎ በሚፍጨረጨርበት ጊዜ ይህን ድምፁን ለማስመለስ ህብረተሰባችን የተቃውሞ ሰልፍ በአዲስ አበባ ከተማ በሚያደርግበት ጊዜ የዚህ ህብረተሰብ አካል በመሆኔ በዚህ እንቅስቃሴ ላይ ከጥቅምት 21 ጀምሮ በመሳተፍ ላይ እንዳለው በወያኔ አፋኝ ኃይሎች ወይም ጸጥታ ኃይሎች ብሎ በሚጠራቸው አካሎች ታፍኜ በእስር ቤት ከቆየው በኋላ አምልጬ ለመምጣት ስለበቃሁ እና ይህን እድል ስላገኘሁ ነው። ያው አሁን ሲገልጹት እንደቆዩ ከምርጫው ጋር በተያያዘ አዲስ አበባ ውስጥ በተካሄደው የተቃውሞ ሰልፍ ላይ ተሳትፈዋል እና እዚህ የተቃውሞ ሰልፍ ላይ በእርሶና በሌሎች ኢትዮጵያውያን ላይ የደረሰ ጉዳት ካለ ዘርዘር አድርገው ቢገልጹልን። በመጀመሪያ ደረጃ የጥሩምባ መኪኖች ጥሩምባ አሰምተው ተቃውሟቸውን እንዲገልጹ ነው ጥሪ በቅንጅት በኩል የተላለፈው። ቀጥሎም የስራ ማቆም አድማ ብቻ ነበር። ይህን እንቅስቃሴ ለመግታት ወያኔ በየቤቱ እየገባ ግለሰቦችን ማነቅ ሲጀምር የህብረተሰቡ ትዕግስት ተሟጦ በማለቁ ምክንያት ሰላማዊ ሰልፍ በጎዳና እንዲወጣ አስገደደው። ይህ ንጹሐን ህፃናት፣ ሴት ወንድ በጎዳና ላይ የወጣውን ያለምንም ርኅራሄ በተለያየ ስልት ሲቀልባቸው የቆዩ ቅልቦችን በማስወጣት ቀጥተኛ እርምጃ እንዲወስድ ትዕዛዝ በመተላለፉ ሁሉንም የህብረተሰብ ክፍል ሳይለይ በጥይት እሩምታ በየመንገዱ በመዘርጋት ይህ አላቆመው ብሎ የህዝቡ ትዕግስት እየተሟጠጠ በማለቁ በአንድ ቀን ሊገታ አልቻለም። አሁንም የሰፊው ህዝብ ቁጣ እየተቀጣጠለ እስከ ክፍለ ሀገር በማድረሱ ምክንያት አዲስ አበባን በከፍተኛ ሁኔታ ለማፈን ሲባል ይህ የፌዴራል ቅልብ ጦር ኃይል አልተቋቋመውም በማለት ከትግራይ አጋዚ የተባለ በቋንቋቸው የማይግባቡ እኛም በቋንቋችን ልንግባባቸው የማንችላቸውን አፋቸው የማይሰማ ጆሯቸውም እኛን የማይሰማ ጦሮች በማምጣት በአጠቃላይ ታንክ እና መትረጌስ በመደቀን ቤት ውስጥ እየገባ ህፃናት፣ ሽማግሌ፣ አዋቂ ሳይል አተራመሰው። ይህ ትርምስ ማንንም ከማን ሳይለይ የኢትዮጵያን ህዝቦች በአጠቃላይ ህዝቡን ማለት ነው በሚያተራምስበት ጊዜ የአንድ ቦታ ላይ ተወስኖ አልቆመም። ከጫፍ ጫፍ አዲስ አበባ ከተማን መንገድ መዝጋት፣ እንቅስቃሴን ለማቆም ከፍተኛ የሆነ ግድያ ፈጽሟል። በዚህ ውስጥ እኔ በቃላት ልገልጸው የማልችላቸው አንዱ እኔ ተመትቼ ወድቄ አብሬ ወደ ሆስፒታል ከሚታሰረው ጋር ቁስለኛ አብሮ ይጓጓዛል። ስለዚህ ቁስለኛ እንኳን ተመቶ ምን ላይ ነበር የተመታው? አንተ የተመታሁት ፈረንሳይ አካባቢ ነው። ሰው ሆኖ እየተንቀሳቀሰ የሚሄድ ሁሉ የእነሱ ጠላት አድርገው ስለሚያዩት ይህን እርምጃ መውሰድ የጀመሩት ገና በጠዋት ነበር፣ በ24 ጥቅምት። ምን ላይ ነው የተመታው? በመጀመሪያ የተመታሁት እግሬን ነው። ሁሉም የራሱን ህይወት ለማትረፍ የሚተራምስበት ወቅት ነው። ይህ ወቅት ወያኔ ራሱን ስልጣኔን ተነጠቅኩ ብሎ ስልጣን ያመለጠችው ወይም ያበቃለት መስሎት የመጨረሻውንና
سيزاقا جبت يكرمون يبقى المجا بز ولا يفتسمو يفتسم بتوقتنا سكيبنا الواتسي لاي بوري كمي سمايلك بوثولا ينبرا يبلت غلاج نونا سكي الجو تشاتشو يموت باتشو الناتوش وندما وي اهتو يتمتات جبت بيت زمد سياسا يو ينبرا وقلت عليت نبرا سكين لو بس ناو ملك بتكلسل بتام مي قرمو نقر سو يراسون هوت سايحون متبك يازو እሱ እስካሁን አልወደቀ ከሆነ የወደቀ ሰው ካየ እህቱ ወንድሙ የመሰለው ተሰውሮ ጥይት እየተኮሰበት ያ ሁሉ ውርጅብኝ እየተወረደበት እየተርገበገበ ነበር ወደ ሬሳው ወይም ወደ ወደቀው ሰው የሚሮጠው ይህ ሁኔታ እነሱንም ካያቸው ወታደሩ ዙሮ ነበር በጥይት የሚመታቸው ታዘኔታ ረህራይ ከኢትዮጵያ ህዝብ አብራክ ይወጣ አይመስልም ይሄን እርምጃ የሚወስደው አካል በዚህ ወቅት ለሰሚው ለሚሰማው ሰው ለዘላለም ጸጸትን የሚያስቀምጥ ጮኸትና ዋይታ በጣም አስከፊና ሰቆቃ የበዛበት ሪታ ከተማዋ ለአስር ቀናት ያክል ያሳለፈችበት ወቅት ነው ቅድም እንደነገርኳችሁ በቃላት መግለጽ ለኔ ትልቅ እኔ የምናገረው ራሱ ለሰው የሚገባው አይመስለኝም ምክንያቱም እዛ ላይ ሁኛ ያየሁትና አሁን የምናገረው ሁለቱ የኔን ያን እንዳለ ሰእሉን ሊገልጹልኝ ይችላሉ የሰላም ማላስ ማለት ናዛ ላይ የነበረው ከፍተኛ የሆነ ልቂት እኔ ምናልባት በኢንተርኔት የተላለፈው ቢታይ ገላጭ ሆነን ብያስባለሁ ወያኔ ግን ይሄን ሁኔታ ሰዎች ሊገደሉ የቻሉት ከፖሊስ ጠመንጃ ለመቀማት ስለሞከሩ ነው እንጂኛ በቀጥታ ወደ ህዝቡ ፖሊሱን አልታዘዘም ነበር የሚሉት ስለዚህ ሁኔታ ጋር አገናዝብ እንዴት ተገልጿል ወያኔ ብዙ ጊዜ የሚናገር ምላስና አፍ እንጂ የሚያዳምጥና የሚያስተውል ልቦናና አእምሮ የለውም አንድ ጊዜ የሰለጠነ ወታደር ስለሌለን ነው ይላል በውሃ ረጭቶ ቴክኒካዊ መንገድ ሰላማዊ ሰልፍ ሊበትን የሚችል ነው